በጣም ሱሰኛ ነበርኩ። ስራ መስራት ለምን እንደምሰራ አላውቅም። ለመጠጥ ነው የምሰራው። ሰው ለመኖር ይሰራል፣ እኔ ለመሞት ሰራ ነበር። ለመኖር አይደል የምሰራው፣ ለመቀየር ስለ ካልጠጣ ምኑን ተቀየርኩ ነበር የምለው። በረኪና ጠጥቼ ነበር። ደም ስሬን ቆረጥ አልሞትኩም። በረኪና በእንቅልፍ መድኃኒት ወሰድ። ከመጠጥ የተነሳ ደም ተፋ ነበር። ሐኪም ቤት ሲሄድ አንቺ መኖር አትፈልጊም ማለት ነው። ለምን ትመጣሽ ነው የምባለው። መጠጥ እየጠጣሁ እያለሁ እቅማለሁ። መጠጥ ይጂ ማለት ነው። ማወራረጃ መጠጥ ነው። ውሃ አይደለም፣ ውሃ ጠላቴ ነው። ያለ ተጸልዮልኝ ከዛን ቀን በኋላ መጠጡ የለም። ለማቆም በጣም የተቸገርኩት መጠጥ አቆም። እኔ ወደዚህ የመጣሁት ማታ ቁጭ ብዬ ጫት ቅማል እና ብዙ አመት ጫት ቅም ያለው 35 ምናምን አመት በጣም ብዙ አመት ነው የቀምኩት ጫት። ቻናሉን ቅርብ ጊዜ ነው የቆጠንኩት እና ቻናሉን እያየው እሱ እንደዚህ ሲፈውስ አየሁም ማለት ከርቦኝ ዝም ብዬ ቁጭ ብዬ ብዙ ሰዓት አየሁ እና የሆነ በርበሬ የሚመስል ነገር ይረጫል፣ አይኔ ይቃጠላል። በሁለተኛውን ቀን ደገምኩት። በሶስተኛው ቀን እና ተፈርት ብላ ይሄማ ጫቱን አወጣሁትና ወረወርኩት። ከዛን ቀን ጀምሮ ጫት ቆመ። 15 ቀን ጫት እየቃምኩ ነበር። ማለት ቲቪ ሺሻዬን ደቅኝ ነው። ከብዙ ስራ አስተጓጉሎኛል። ከጓደኞቼ በታች አድርጎኛል። 24 ዓመት ቅም ያለው ለ20 ዓመት እንደዚህ ሆኛለሁ ብላ ስትል ራሴን ማየት ጀመርኩኝ። የዛን ቀን ማለት ነው ምንም አይነት መጥፎ ነገር የለብኝም ከጫት እና ከዚህ ከሁለቱ ነገር ማለት ነው። እንግዲህ እግሬን ወደ ቴሌቪዥኑ አድርጌ ያለው ሰው ከዛን ቀን ጀምሮ ነው ቀጥ ያደረኩት። 12 ኪሎ ጨምሬ ያለው ስለ እውነት ነው የምነግራችሁ። ባለቤቴ ጫት ነጋዴ ነው፣ አከፋፋይ ነው። አይደለም አዋሳ ብዙ ሀገር ያከፋፍላል። እና ከሶስት ሰዓት ጀምሮ ጫት የሚቀሙት ከጫት መልስ ጂፒኤስን ነው የሚከፍተው። ባለቤቴ መጋቢት 17 መጣን እዚህ ቤት የመቶ ብር ጫት ከሻሸምኔ ይዞ መጥቶ ጂፒኤስ እንደምንመጣ አያውቅም። እሱ ለዘይት ምናምን አከፋፋይ ለመሆን ፕላን ስላወጣን እሱን ነው ዘይቱን መርካቶ ሄደን ፕላን አውጥተን ና በቃ እቺን ሰዓት ለምን እንትን አንል። ያቺን ጫት እኮ ፓክድ አድርጎ አልጋ ቤት አስቀምጧታል። ሳይቀር ጂፒኤስ ይዤው መጣሁ አርብ ዕለት ከሐሙስ ከአዋሳ ገባን አርብ ሲጆ መጥቼ መጋቢት 17 ጫት ሳይቅም ዛሬ እዚህ ቤት ስንመጣ ጫት አይቅም። ከዛ እርኩስ ሁሉ ወጥቻለሁ። ከምርቃሮ ይበልጣል። አረ ይሄ ብቻ ሳይሆን ከኔ ጋር የሚሰራው ማለት ነው ከኔ ጋር መጥቶ የሚያከፋፍላቸው ሰዎች አለ አዋሳ ላይ በብዛት 30% አቁሟል። ስራ ቆሟል። አልፈልግም። እስከ ቤት ድረስ መጥቶ ይለምኑኛል። ይሄ የሰይጣናዊ ስራ አልሰራም። ዳይ ዳ የለም እኔም ተነሳው በትንሳኤው ሰላም ለእናንተ ይሁን። የጄፒኤስ ቲቪ ተመልካቾች ቅዱሳን እንዴት ናችሁ? በያላችሁበት ቦታ እግዚአብሔር በእኛ በሚሰራው ስራ በጣም እየተባረካችሁ እየተደሰታችሁ እንደሆነ እናያለን። በጄፒኤስ ቸርች የተዘጋጀ አዲስ ፕሮግራም አለ። ለእሱ ፕሮግራም ልጋብዛችሁ ነው ዛሬ በዚህ ቪዲዮ የመጣሁት። ዴሊቨርድ ጀነሬሽን በሚል ርዕስ ያዘጋጀነው ልዩ ፕሮግራም አለ። በነፃነት እንድንኖር ክርስቶስ ነፃ አወጣን በሚለው ቃል መሰረት የተዘጋጀ ፕሮግራም። በዚህ ቀን በተለያየ የሱስ ስርዓት ውስጥ ላላችሁ ጌታ ለምትወዱ ለጌታ መኖር እየፈለጋችሁ ግን የተለያየ ስርዓት ውስጥ ያላችሁ ሰዎች ጋብዛችኋለሁ። በተደጋጋሚ በቴሌቪዥናችን እንዳያችሁ ብዙ ሰዎች ከስርዓት እየተፈቱ ነው። ከጫት ሱስ፣ ከሲጋራ ሱስ፣ ከሺሻ እንዲሁም ከተለያየ የድራግ አዲክሽን ሰዎች ነፃ እየወጡ ነው። ከፖርኖግራፊ አዲክሽን ሰዎች ነፃ እየወጡ ነው። ስለዚህ ኑ ጸልያለን። በዛ ቀን እግዚአብሔር ነፃ የሚያወጣ ቅባት ይልካል። ብዙዎቻችሁ ነፃ ትወጣላችሁ። ሱስ ማለት የማትፈልጉት ስርዓት ማለት ከምትፈልጉት ነገር የሚያስቀራችሁ ከራእያችሁ የሚያስቀራችሁ የምታቀዱት ነገር እንዳይከናወን የሚከለክላችሁ እሱን ሁሉ የሚበጥስ ቅባት ጌታ ይልቃል። በነፃነት እንድንኖር ክርስቶስ ነፃ ወጣ። ነሐሴ 29 በጄፒኤስ ጠዋት 3 ሰዓት ላይ ንገር ይሁን አለ ሆነ። አዛይ ልሙሻሂዲን ምን ጀሚዕ ነሐ ልዓለም ለዚህ ተዕሹን አጅዋእ ሰይአ تسوون أشياء محرمة. نتمنى منكم تزورونا يوم السبت بتاريخ 29 الساعة 9 صباحا في أثيوبيا بكنيسة جي بي إس. كون فيكون. برمدون ما تكجران راف كريستوس برمدون باسي ألوتا بيلي سبي متدوي جران كانيسيني كوباي أغرى أغرى كامير رأيو خانيت بلسة باتن إذي إتي يكامتن هاقايا دمي سغل سنبتة تكا ساعتي سدي جلقا بي والدى جي بي سيرت والى عرقينو عطاو جدي انتعي ردا إنجل أكي تبلو بزيكا يسوس من اللوني أبقى جل أكي تبلو سلام بزماء الله شالوم شالوم كاب جي بي اس چرچي نتس أنا يموت ساعته ولد زبلار استي قالاتي حموشت حدا حرام انت خنوات اسي كريستوس حرا او تينا ايزي عبد العزب التيما نعلت عسران شعاتا نهاسة
كاب ساعه 9 نبو جميرو اب جي بي اس تشيرش ناي ما اثرتي كام مفتاح ناي مفواس بزوحات نغرا سلازغبر باغلغالي بروفيت هينو غرما استدالو سلاز هنا كلهم اب اديس ابا تركبو ايرتراويان كومون تگرينيا تزاربتي اب زبوتا ز تعديمكم اللهم اب جي بي اس زوحات كاب زبوتا سر كام اثرتي خفتحو كاب زحمه مخفو سورينينا مو نسخهم ناي زب اغلغلو تخافل تخطكونو اب غون ناي اغزابير سبكونكم እዚህ ጊዜ ዕለት 29 ከይትርስዑ ንጎ ሰዓት 9 አብ GPS ቸርች ወይታ ይባርኩም ተባረኹ ይኹም በለ ኮነ DG Deliver Generation So Christ has set us free now make sure that you stay free Galatians chapter 5 verse 1 For those of you who are watching this right now who have been stuck in the same cycle, wanting to live a righteous life but have been stuck, for those of you who have been in addictions to many different things who have been trying to find a way out, we invite you to join us on September 4th at 9 a.m. at JPS Church for what the Lord says will come to pass.